ብዝበዛና ጭቆና ካለ ህዝባው ማዕበል ይፈጥራል። የህዋት ያደገ መራሮች በሚከተሉት ጸረ ህዝብ ያስተዳደር ዘቤ ጭቁን ኢትዮጵያ ህዝብ በከባድ ኑሮ ችግርና ክፍተኛ የድህነት አረንቋ ውስጥ ይያለ ንጋጠባ ለማታው መንግስት ገነባን ይያሉ በየአመቱ በመሬት የሌለና የተጋነነ የሐሰት ሪፖርት በማቅረብ ምሳበልተው እራት የሚያገኙ ከድህነት በታች ከሚገኙ ዜጎቻችን ሳይቀር በበጅባጅ መዋቅራቸው ያስገደዱ ከአቅማቸው በላይ ግብር እንዲከፍሉ ያገደዱ ይገኛሉ። እነዚህ በጅግኖች ታጋዮች መስዋዕት በጦርነት አካላቸው በጎደሉና የህዝብ ክፍተኛ ተሳትፎ የደርግ ስርዓት ከተገረሰሰ በኋላ ወደ ስልጣን የመጡ የህወሓት ኢህአዴግ ያመራሩ ቡድንና ካድሬዎች ለነዚያ ለፍትህና እኩልነት ሲሉ ትግል ውስጥ አካላቸው ለጎደሉ ታጋዮች የሰማዕታት ቤተሰብና መላው ያገራችን ህዝብ ተገቢ ካሳና ክብር ሳይሰጡ የገቡትን ቃል ወደ ጎን ትተው ስልጣናቸው ተጠቅመው በተላላቅ ያገራችን ከተሞች በአስር ቢሊዮኖች የሚገመት ያገር እና ህዝብ ሀብት በመመዝበር ለቤተሰቦቻቸውና ለዘመዶቻቸው እንዲጠቀሙ ሲያድርጉ ለልጆቻቸው ለማስተማርም ደግሞ በውጭ ምንዛሬ በውጭ አገሮች ልዩ የትምህርት እድል እንዲያገኙ እያደረጉ ናቸው። በመሬት ላይ የሌለና የህዝባችን ሮል ይቀይር የማይችል ከቃል የማያልፍ የስርዓቱ ልማት ፖሊሲ ህዝቡን በማታለል ከጭቁኑ ወገን በመሰብሰብ ላይ ያሉት በቢሊዮኖች የሚቆጠር ግብር የስርዓቱ ባለስልጣናት ደስ እንዳላቸውና ለመመዝበር በሚመቻቸው መንገድ ተጠቅመው የተሳሳተ የግብር አሰባሰብና የተዘባ አዋጅ በማውጣት ሚዛናዊ ባልሆነ መንገድ በካድሬዎቻቸው ተግባራው እንዲሆን በማድረጋቸው ወገኖቻችን ከገቢያቸው የማይመጣጠን የግብር አከፋፈል ስርዓት ተማረው የጀመሩት የንግድ ድርጅታቸው እንዲዘጉ በመገደዳቸው ለድህነትና ለስደት እንዲጋለጡ ግድ ሆነባቸዋል። የህወሓት ኢህአዴግ አመራሮች በድህነት በሚገኝ ህዝባችን ስም የሚያገኙት እርዳታ ገና ወደ ደሃ ህዝባችን እጅ ሳይደርስ በየደረጃው የሚገኙ የቡድኑ ባለስልጣናት ለግል ጥቅማቸው ስለሚከፋፈሉት በህዝብ ስም የሚመጣ እርዳታ ለታለመለት ግብ ሳይውል በከፍተኛ ደረጃ ስለሚባክን ያገራችን በተላላቅ ከተሞች በየጎዳናው በልመና የተሰማሩ ዜጎች ከቀን ወደ ቀን እየጨመሩ መጥተዋል። እነዚህ በህዝባችን ሰቆቋና የማይቆረቆሩ ሰማቹ የኢህአዴግ አመራሮች ያገራችን ህዝብ በተዛባ የግብር አከፋፈል ፖሊሲያቸውና በሌሎች ማለቂያ የሌላቸው ችግሮች ተማሮ ወደ ስደት ባመራበት ወቅት በአገራችን ታሪክ ታይቶ የማይታወቅ ሁኔታ በተደጋጋሚ ወደ ስደት ሲያመሩ በባህር ላይ ሰጥመው የሚቆርበት ከዚህ ሁሉ አልፈው እንደጋጣሚ ወደ አሰውበት አገር የገቡትም ቢሆኑ የሚጠብቃቸው የባሰ በህይወት መሰቃየትና የአምሮ መሳት ችግር ነው። ለዚህ ሁሉ ችግር መነሻው በስልጣን ላይ የሚገኝ ስርዓት የሚከተለው ፖለቲካውና ማህበራዊ ፖሊሲው የተዛባ በመሆኑ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ባለበት ወቅት የስርዓቱ ባለስልጣናት በተቆጣጠሩት መገናኛ ብዙሃን ተጠቅመው አብዛኛው ህዝባችን ከድህነት በታች ያለ አገራችን እንዳደገች አስመስለው ለዓለም ህብረተሰብ ለማታለል እየመኮሩ ናቸው። በአገራችን ኢትዮጵያ በህክምና ሳይቀር ጉቦና ግለኝነት ነግሶ ቅድሚያ ለሀብታሞች ለባለስልጣናት ልጆችና ቤተሰባቸው የሚገለገሉበት ደሃ ወገናችን ግን በህክምና ጥረትና ጊዜው እርዳታ ህይወትን ያጣ ባለበት ሁኔታ ላይ እንገኛለን። ዛሬ በአገራችን የፖሊስ አባላቹና ዳኞች ሳይቆሩ ሌቦችና የሌባ ተባባሪዎች ሆነው እውነተኛ ፍትህ ረግጠው በከፋፋይና ብልሹ አስተዳደራቸው ምንም በደል ላልፈጸሙት ንጹሃን ዜጎቻችን ለተቃዋሚ ፓርቲዎች ደግፋላችሁ ይያሉ ባልፈጸሙት ወንጀል በመፈረጅ ጸረ ህዝብ ተግባራቸው እየቆጠሉበት ይገኛሉ። ስለዚህ መላው የኢትዮጵያ ህዝብ የህወሓት ኢህአዴግ ስርዓትና አመራሮቹ በሚከተሉት ሚዛናዊነት የጎደለው የግብር አሰባሰብ ፖሊስና በሌሎች ኢዲሞክራሲያዊ አስተዳደራቸው በሚፈጸሙት ግፍና በደል ሳይንበረከክ እየካሄደው ያለው ህዝባዊ አመጽና የትጥቅ ትግል
አጠናክሮ እጅ ለእጅ ተያይዞ መቀጠል አለበት።